አጼ ቴዎድሮስና የኢትዮጵያ አንድነት ጸሐፊ ተክለ ጻድቅ መኩሪያ አዘጋጅና አቅራቢ ሲማ ፕሮዳክሽን ምዕራፍ 13 የሮማ ካቶሊክ ቤተክርስቲያን በኢትዮጵያ የተዋሃደ ቤተክርስቲያን ላይ ያደረገችው ተጽዕኖ አጼ ቴዎድሮስና ጳጳሱ አቡነ ሰላማ በኢትዮጵያ ባሉት የካቶሊክ ሚሽዮን መሪዎች ላይ ያደረጉት ተቃውሞ በኢትዮጵያ ቤተክርስቲያን የጸጎች ውድቀት የካራዎች ማንሰራራትን በተመለከተና ያለን ነው። የኢትዮጵያ ቋም ከነጻነቷ ከክብሯና ከመጠነኛ ስልጣኔዋ አንጻር ሲታይና ሲመረመር አስቸጋሪ ሁኔታ ላይ እንደምትገኝ ግልጽ ነው። በዘር ረገድ ፍጹም አፍሪካዊ ወይም ኩሻዊ አለዚያም በሙሉ ሴማዊ ሳትሆን ከዚህም ከዚያም ደብለቅለቅ አድርጋ በአብዛኛው የቀለም ጠይምነት ያለው የዘር ህልውና የያዘች አገር ነች። አቀማመጧም በአፍሪካ ቀንድ ሆኖ በሙሉ ከአፍሪካ መካከል ወይም ከመካከለኛው ምስራቅ ሳትገባ በዚሁ የተነሳ ዘርና ስልጣኔዋን ከሁለቱም ወገን ደበላልቃ ለሁለቱ ነገዶች መገናኛና መተላለፊያ ጭምር ሆና ለራሷ የተቀላቀለ ዘር ፈጥራለች። በኢትዮጵያ ነገስታቱ የክርስትና ሃይማኖት ተከታዮች ሲሆኑ በሀገሪቱ ውስጥ የክርስትናና የእስልምና ተከታዮች እንዲሁም ታዋቂ ሃይማኖት የሌላቸው ወገኖች የሚገኙባት ናት። አጎራባቾቿ ደግሞ የእስልምና ሃይማኖት ተከታዮችና የታወቀ ሃይማኖት የሌላቸው ናቸው። በክርስቲያንነቷ ደግሞ በፕሮቴስታንት ወይም በአድቬንቲስት ከሚያምኑት ከአንግሎ ሳክሰኖች ወይም እንግሊዝና ጀርመን ጋር እንዳይስማሙ በካቶሊክ ሃይማኖት በሚያምኑት የላቲን ዘሮች ፈረንሳይ፣ ፖርቹጋል፣ ስፔን፣ ጣሊያን እንዳይደገፉ የእነርሱ የክርስትና እምነት ለየት ብሎ ከእስክንድሪያ ቤተ ክርስቲያን የሰረጸው የክርስቶስ አምላክነቱና ሰውነቱ በፍጹም ተዋህደው አንድ ሆነዋል የሚለው ፈረንጆቹ ሞኖፊዝም ብለው የሰየሙት ተዋህዶ ሃይማኖት ነው። በዚህ ምክንያት የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን በክርስቶስ ሁለት የተለያየ ሰውነታዊና መለኮታዊ ባህሪ አለው ከሚሉት ከካቶሊክ ሀገሮች በጠብ ትለያይና በጻድቃን በሰማዕታት አማላጅነት በመኖር ከእነርሱ ጋር ትስማማለች። ከእነርሱ ጋር በዚህ በመጨረሻው መስመር ብቻ ስትስማማ ጻድቃንና ሰማዕታት ያማልዳሉ በማለቷ መንግሥተ ሰማያት የሚገባው በበጎ ሥራ ወይም በክርስቶስ ደም ብቻ ነው ከሚሉት ከፕሮቴስታንት ሀገሮች ጋር ትጻረራለች። ስለዚህም ለነዚህ ጸረ ማርያም የሚል የቅጽል ስም ሰጥታቸዋለች። በክርስቶስ ባህሪና በአማላጅነቱ ጉዳይ በጣም ከምትቀርባቸው ከግሪክ አብያተ ክርስቲያን ጋር እንኳን ሙሉ ኅብረት እንዳይገኝ እነርሱ መንፈስ ቅዱስ ከአብ ይሰርጻል ሲሉ፣ እርሷ በአብና በወልድ መካከል የስም ልዩነት እንጂ የተግባር ልዩነት ስለሌለ መንፈስ ቅዱስ ከአብም ከወልድም ይሰርጻል ትላለች። ሁሉም አስታራቂውን ሐሳብ እየሸሹ የየራሳቸውን አባባል የሚደግፍና ሊያፋጃቸው የሚችል ጥቅስ ከመጽሐፍ ቅዱስ አያጡም። የዚህም ጉዳይ ከልማትም ከኢኮኖሚና ከኢንዱስትሪ የበለጠ አሳሳቢና አከራካሪ ሆኖ የቆየበት ዘመን እጅግ ረጅም ነበር። በስልጣኔም ረገድ ነገሥታቱ አንድ ጊዜ ያዝነው አሮጌውና መጽሐፍ ቅዱሳዊ ስልጣኔ ለዘለቄታ ይበቃናል በሚል የግትርነት እምነት ስለጸኑ ረጅሙን የነፃነት ዘመን ያለ ዘመናዊ ስልጣኔ እንድታሳልፍ አገሪቱ ተገዳለች። በሃይማኖት ሰበብ ከራቀቻቸው ከአውሮፓ ሀገሮች ስልጣኔን በመቅሰም ለልማትና ለእድገት በፍጹም ሳትጠቀምበት ስለኖረች አሁን በቅኝ አገዛዝ ቀንበር ስር ከነበሩት ከአፍሪካዎቹ ሀገሮች የኢኮኖሚና የኢንዱስትሪ በጠቅላላው የትምህርትና የስልጣኔ አቅም ጋር ሲመዛዘን ከምስራቆቹ አንሶ ይገኛል። ስለዚህ ረጅሙ የነፃነት ዘመን ለትምክህትና ለኩራት ካልሆነ በቀር የሚጨበጥ የስልጣኔ ጥቅም እንዳልሰጠና ሁኔታው ኢትዮጵያን ኋላ ቀር አገር እንዳደረጋት አይካድም። ነገር ግን ኩራት ራት ነው ይባላልና በቅኝ ገዢዎች ተይዞ በዝቅተኛ ደረጃ ስልጣኔ ከማግኘት የራስን ነዋሪ ባህል እንዲያዙ በነፃነት መኖሩ የበለጠ የሚያኮራ ነው ያሰኛል። አሁን ግን በዚህ ምዕራፍ ለማመልከት የተነሳ ነው ከኢትዮጵያ ተዋህዶ ሃይማኖት የሚጻረረው የሮማ ካቶሊክ ቤተ ክርስቲያን በኢትዮጵያ ቤተ ክርስቲያን ላይ ከሚያደርገው ተጽዕኖ የተነሳ በአጼ ቴዎድሮስ ጊዜ የተቀሰቀሰውን የሃይማኖት ውዝግብ ነው። በአምስተኛው መቶ ምዕት በኬልቄዶኑ ጉባኤ ከክርስቶስ በሁለትና
በአንድ ባህሪ ልዩነት የተነሳ የሮማ የካቶሊክ ቤተክርስቲያንና የእስክንድሪያ ቤተክርስቲያን በጠብ ከተለያዩ ወዲህ የሮማ ካቶሊካዊት ቤተክርስቲያን የኢትዮጵያን ተዋህዶ ቤተክርስቲያን ከእስክንድሪያ ገንጥላ ወደ ራሷ ለማድረግ በየዘመኑ ያልተቆጠበ ጥረት አድርጋለች። በ16ኛው መቶ ዓመት ላይ በቱርኮችና በአረቦች የተደገፈው አህመድ ኢብን ኢብራሂም እልቂት በፈጸመበት ዘመን ንጉሱ ልብነ ድንግል የፖርቱጋል ንጉስን የጠየቁት ወታደራዊ እርዳታ በልጃቸው በአጼ ገላውዲዮስ ዘመን ደርሶ የግራኝ አህመድ ወረራ በፖርቱጋሎች ትብብር ከተደመሰሰ በኋላ የሮማ ቤተ ክርስቲያን ባለሥልጣኖች የፖርቱጋል መንግስትን ተገንዘው ይህ መንግስት ላደረገው ውለታ ዋጋ በመክፈል የኢትዮጵያ ተዋህዶ ቤተ ክርስቲያን ወደ ካቶሊክነት እንድትለወጥ እርዳታውን ባመጣው በጃን ቤርሙዴዝ አማካኝነት አጥብቀው ያዙ። ወጣቱ ገላውዲዮስም ምንም እንኳን የፖርቱጋል መንግስት ያደረገውን ወታደራዊ እርዳታ ከፍተኛ ግምት ቢሰጡት በዚህ እርዳታ ምክንያት የሃይማኖት ለውጥ ቢያደርጉ በግራኝ ዘመን የነበረው ሁከት እንደሚመለስ በማመን የቤርሙዴዝን ሐሳብ ሳይቀበሉ ቀሩ። በዚሁ ጠብና ክርክር ተፈጥሮ እርሱም በንዴት ወደ አገሩ በ1559 ዓመተ ምህረት ከተመለሰ በኋላ በ1575 ዓመተ ምህረት ሞተ። ቀጥሎም የሮማ ርዕሰ ሊቃነ ጳጳሳት ዮልዮስ ሶስተኛ እና የፖርቱጋል ንጉሥ ዮሐንስ ሶስተኛ ተመካክረው የቤርሙዴዝን ሐሳብ ወደ ፍጻሜ ለማድረስ ከእርሱ በትምህርት የጠለቀ በክርክሩ ዘዴኛነት የታወቀ ሮድሪጎ ጎንዛሌስ ከእርሱም ቀጥለው ከኢዮሳውያን ማኅበር ወይም ጄስዊትስ እነ አንድሪያ ኦቪዮር ተመርጠው መጡ። እነዚህ በ1557 ዓመተ ምህረት መጥተው መልካም መስተንግዶ ከተቀበሉ በኋላ ኢትዮጵያ ወደ ካቶሊክነት እንድትለወጥ ላቀረቡት ልዩ ልዩ ጥያቄና ክርክር ንጉሱም ሊቃውንቱም የሚገባ መልስ እየሰጡ ሳይቀበሏቸው ቀሩ። አጼ ገላውዲዮስ በአንድ ወገን በምጥዋ በኩል ቱርኮች ስለተነሱና በሌላው ወገን እነዚህ ሚስዮናውያን በሚያቀርቡት ክርክር መካከል ተቸግረው እንደነበረ ታሪከ ነገሥት በደንብ መዝግቦት ይገኛል። ነገር ግን እነዚሁ የኢዮሳውያን ማኅበር አባሎች በአንድ ጊዜ የኢትዮጵያን ቤተ ክርስቲያን ለሮማ ቤተ ክርስቲያን ተገዢ የማድረጉ ነገር ቢስትም ባለፈው የፖርቱጋል ንጉሥ ባደረገው ውለታ ምክንያት በኢትዮጵያ ተቀምጠው እንዲያስተምሩ ስለተፈቀደላቸው እነርሱም በኢትዮጵያ ተቀምጠው እያደር በዘዴም በስብከትም ሃይማኖታቸውን ሲያስፋፉ ቆዩ። ሐሳባቸውም በመጨረሻ በአጼ ሱስኒዮስ ጊዜ 1599 እስከ 1624 ግቡን ለመምታት ቀረበ። አልፎንሱ ሜንዴዝ የሚባለው የኢዮሳውያኑ ሹም የአጼ ሱስኒዮስን ባለሟልነት እያደር በማግኘት ኢትዮጵያም ካቶሊክ ብትሆን የምታገኘውን አውሮፓዊ እርዳታ እያመለከተ በመጨረሻ ንጉሡ ራሳቸው የካቶሊክን ሃይማኖት መቀበላቸውን አስታውቀው ሕዝቡም የእርሳቸውን አርያ እንዲከተል አወጁ። ቅጣት የፈራው ሹመትና ባለሟልነት ያማረው ሲቀበል የቀረው መኳንንትና ካህናት ከነ ሕዝቡ እምቢ ስላለ በአገር ውስጥ ከፍ ያለ ጦርነትና ሁከት ተነሳ። የገዛ እንደራሴያቸውና አማቻቸው ራስ ዮልዮስ የልጃቸው የወይዘሮ መለኮታዊት ባል ከአቡኑ ከአባ ስምዖን ጋር በጦርነቱ ላይ ሞተ። ከዚህም ጋር ብዙ ሕዝብ ለንጉሡ ታዛዥ በሆነ ወታደር እየተመታ አለቀ። በመጨረሻም የሕዝብን አነሳስ በጦር ኃይል መደምሰስ አስቸጋሪ ስለሆነ እርሳቸውም ከዚህ የሃይማኖት ለውጥ የተነሳ ሁከቱም ውጣ ውረዱም ስላዳከማቸው ሕዝቡን አሸንፈው የባዕዱን ሃይማኖት በማስገባት ፋንታ ራሳቸው ተሸንፈው ፋሲል ይንገስ፣ ሃይማኖት ይመለስ የሚል ቃል ወርውረው ብዙም ጊዜ ሳይቆዩ በ1625 ዓ ም በታህሳስ ወር አርፈው ልጃቸው ፋሲል ስመ መንግሥታቸው ዓለም ሰገር ተብሎ ነገሱ። በዚህም ጊዜ በአጼ ፋሲል ዘመነ መንግሥት ደግሞ አጥቂና ተጠቂ ስፍራ ለስፍራ ተለዋውጠው በያለበት የተደበቁት የካቶሊክ ሚስዮናውያን እየተያዙ በስቅላትና አንገት በመቆረጥ ተቀጡ። የሮማ ቤተ ክርስቲያን ዋናው ዓላማ መንግሥታት የአፍሪካን ክፍለ አህጉራት ለቅኝት እንደሚፈልጉ ሁሉ በዚሁ መስመር ታላቂቱ ገናናይቱ የሮማ ካቶሊካዊት ቤተ ክርስቲያንም ኢትዮጵያን በግዛቷ ለማስገባት ነው። ለዚህ ዓላማ ደግሞ ዜጎችን ለመሳብ የሚያስችላት የኢኮኖሚም የትምህርትም የስልጣኔም አቋም አላት። የፕሮቴስታንት መልእክተኞች በእርሷ ጎን የእርሷን እርምጃ የሚጻረሩ እንግሊዞችና ጀርመኖች በኢትዮጵያ ለስብከት ባይጠፉም ከሁለቱም አያያዝ የካቶሊኮቹ በርታ ይላል።
ከስክንድሪያ እንድሪያስ የሚባል ወጣት አቡነ ሰላማ በሚል ስያሜ ተቀብተው ጳጳስ ሆነው በደጃቹ በጊዜ በ1834 ዓመተ ምህረት ማለት ነው መጡ። ወቤ ከተሸነፉ ወዲህና አጼ ቴዎድሮስን ባነገሱበት ሰዓት የካቶሊክ ሚስዮን በኢትዮጵያ በሰሜናዊ ክፍል በመጥዋ በአካለ ጉዛይ በሌላውም በአማራው ሀገር በመስፋፋት ላይ በሚገኝበት ሰዓት አቡነ ሰላማና አጼ ቴዎድሮስ የካቶሊክ ሃይማኖት መስፋፋት የኦርቶዶክስ ተዋህዶ ሃይማኖትን እንዳዳከመው በመስጋት ይህን ከውጭ አገር በተለይ ከፈረንጆች የመነጨውን ሃይማኖት ለመቃወም ህብረት አደረጉ። በዚህም ላይ ወደፊት በሚገኘው ምዕራፍ በአባ ያዕቆብና በእነ አባ እምነቱ ጉትጓችነት ደጃች ንጉሴ ከኢትዮጵያ መሬት ቆርጠው ለፈረንሳይና ለሳርዴኛው መንግሥት ሊሰጡ እነዚህም ሁለት መንግሥታት ንጉሴን በመደገፍ በቴዎድሮስ እግር ለማንገስና ንጉሴም የካቶሊክን ሃይማኖት በፋንታቸው እንዲደግፉና እንደ ልብ ለማስፋፋት እንዲረዱ ታቅዶ የነበረው ሐሳብ እንደምን እንደከሸፈ እናነባለን። አሁንም አጼ ቴዎድሮስ ዘመነ መሳፍንትን ሽረው በመንገስ ጠንካራ ማዕከላዊ መንግሥት ለማቆም እንዳሰቡ የሃይማኖቱንም ነገር ከአባ ሰላማ ጋር በመተባበር የውጭ አገር ሚሽዮንን በተቃወሙ ቁጥር ቆንሲሎቹ እነ ለዣን የዜጎቻችንን መብት እንጠብቃለን በሚል ሰበብ ከንጉሱ ጋር ከረር ያለ ክርክር ይፈጥሩ እንደነበረ ግልጽ ነው። በዚህም ጊዜ አጼ ቴዎድሮስ አሁን ዘዴያችሁን አውቀዋለሁ፣ በመጀመሪያ ሚስዮኖች ይመጣሉ፣ ቀጥለውም እነሱን የሚጠብቁ ቆንሲሎች፣ በመጨረሻም ወታደር ይመጣል አሉ ይባላል። አባባላቸው ትክክል ነው። ስለዚህ ለሌሎች ወረዳዎች በከፋና በጉድሩ ያሉትን እነ አባ ማስያስን እነ ሊዮን ዴዛን ባሸርን መቃወም ቢያቅታቸውም በቅርቡ በትግራይ በትግረና በበጌምድር ይህንኑ ካቶሊካዊ ሃይማኖት በማስፋፋት ላይ የሚገኘውን አበሾች አባ ያዕቆብ፣ ፈረንጆች ደግሞ ሞንሲኒየር ደ ቼኮቢስ የሚሉትን ክርስቲያን ነኝ ካልክ የኢትዮጵያን ሃይማኖት ይዘህ ተቀመጥ፣ አለዚያ አገሬን ለቀህ ውጣ አሉት። እርሱ ግን በዚህ ምክንያት መታሰሩንም መጉላላቱንም እንደ ጽድቅ ስለቆጠረውና ከታዘዘ ወዲህ እርሱም ጭፍሮቹም በአገር ላይ ስለተገኙ ታሰሩ። በኋላ እርሱ የውጭ አገር ሰው በመሆኑ በግዴታ ከሀገር እንዲወጣ ሲገደድ የአገር ተወላጆቹ እነ አባ ገብረ ሚካኤል እስራት ተፈርዶባቸው በእስራት ላይ እንዳሉ ሞቱ። በዚህ አይነት ባለፈው በነደጃች ንጉሴ ሰበብ ወደ ፖለቲካ እየገቡ ያወኳቸውን የፈረንሳይ የኢጣሊያ ካቶሊኮች አበክረው ሲቃወሙ የፕሮቴስታንት ሚስዮንን የሚመሩት እንግሊዞችና ጀርመኖች ግን የእርሳቸው ረዳትና አማካሪ በመሆን በአገር ጉዳይ ገብቶ ላለመገኘት ለጊዜው ጥንቃቄ ስላደረጉ ከነዚህ ጋር በፊተኛው ጊዜ የእንግሊዙ ቆንሴል ፕሎዴን፣ የእንግሊዙ ዜጋ ቤል ወይም ዮሐንስ የእርሳቸው አገልጋዮች ሆኖ ስለተገኙ የካቶሊኮችን ያህል ፕሮቴስታንቶችን አልተቃወሟቸውም። እንደዚሁም አጼ ቴዎድሮስና አባ ሰላማ በኢትዮጵያ ተዋህዶ ቤተ ክርስቲያን ያለውን የቅባቶችና የጸጋዎች ልዩነት ወደ አንድ የካራዎች መስመር ለማስገባት የኃይል እርምጃ ወስደዋል። የክርስትና ጎራ በኢትዮጵያ ሳይቀር የከፋፈለው ያው የክርስቶስ የአምላክነቱና የሰውነቱ ባህሪ ነው። ለኢትዮጵያ ቤተ ክርስቲያን እንደ እናት የምትቆጠረው የእስክንድሪያ ቤተ ክርስቲያን እምነት አምላክ ወይም ወልድ በመንፈስ ቅዱስ ሥራ ከማርያም ከሥጋዋ ሥጋ ከነፍሷ ነፍስ ወስዶ ፍጹም አምላክ ፍጹም ሰው ሆኖ አምላክነቱና ሰውነቱ በፍጹም ተዋህዶ አንድ ሆኗል። በሁለት ባህሪ ከከፈልነው አምላክነት ያልተዋህደው ሥጋና ደም ለዓለም ቤዛ አይሆንም የሚል ሲሆን ይህም የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን አምና የተቀበለችው ነው። ይህንንም እምነት የኢትዮጵያ ቤተ ክርስቲያን ከእስክንድሪያ ወርሳ ከመቀበል ጋር ክርስቶስ ከዓለም ፍጥረት በፊት ከእግዚአብሔር አብ፣ ከዓለም ፍጥረት በኋላ ከማርያም በመወለድ ወልደ አብ ወልደ ማርያም ሁለት ልደት ብላ ክርስቶስ በተዋህዶ የአብ ባህሪ ልጅ መሆኑን ታምናለች። በዚህ መካከል የአንድ ክፍል የቤተ ክህነት አባሎች የክርስቶስን አምላክነቱንና ከማርያም መወለዱን ሳይክዱ በሰውነታዊ ሥጋው የአምላክ ልጅ የሆነው በባህሪ ሳይሆን በጸጋና በጥምቀት ነው። እኛ በጥምቀት ክርስትናን ተቀብለን የእግዚአብሔር ቤተሰብ እንደሆንን
ክርስቶስም ከተወለደ ወዲህ 30 ዓመት ሙሉ ማን መሆኑ ሳይታወቅ ሲያስተምር ኖሮ በመጨረሻ ሲጠመቅ ነው የእግዚአብሔር ልጅ መሆኑ የታወቀው። የእግዚአብሔር አብ ልጅነቱ በጸጋ ይሁን ማለት የፈቃድ ስጦታ እንጂ እግዚአብሔር በአምላክነት ባህሪው ሲጋለባሲን አይወልድም። ስለዚህ ክርስቶስ ከአብና ከማርያም ሁለት ጊዜ ከተወለደ ወዲህ አሁን በጥምቀቱ የጸጋ ልጅነቱ ስላወቀ ነው ጥምቀቱ እንደ ሶስተኛ ልደቱ ይቆጠራል ስላሉ የዚህ ክፍል አማኞች የጸጋ ልጆች አንዳንድ ጊዜም ሶስት ልደቶች ይባላሉ። እነዚህ በርክተው ተስፋፍተው የተገኙት በሸዋ በተለይ በሳህለ ስላሴ ከተማ በአንኮበር ነው። አልፎ አልፎ በሌላውን ክፍለ ሀገር ይገኛሉ። እንደዚሁም የክርስቶስ ሰውነት የአምላክነት ባህሪ የተቀበለው በመቀባት ነው። ለዚህም ምስክሩ ክርስቶስ ትምህርቱን በጀመረበት ወቅት የኢሳያስን መጽሐፍ ከፍቶ የጌታ መንፈስ በኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ብሎ የአምላክነት ሥራውን የገለጠው ከዚህ ቅባት በኋላ ነው በማለት ይህን አባባል በጽሑፉ እያስፋፉ ሦስተኛ የእምነት ጎራ ፈጥረዋል። እነሱም ቅባቶች ይባላሉ። እነዚህም በአብዛኛዎቹ ጎጃም በደብረ ወርቅ ደብር ነው የሚገኙት። የዚህም የሦስት ክፍል እምነት ተከታዮች በጎንደር ዘመነ መንግሥት በየጊዜው ካህናቱ ጉባኤ ይዘርጋልን አከራክሩን እያለ ነገሥታቱን እየጠየቁ ብዙ ጊዜ ጉዳዩ ሲያፋጅና ሲያዋጋ ኖሯል። አሁንም አባ ሰላማ ከመጡ ወዲህ ይኸው የሐሳብ ልዩነት እያመረቀዘ የጸጋና የቅባቶቹ ወገኖች አቡኑን እየተቃወሙ ቆይተው ነበር። ብዙዎችም የአንኮበር ታላላቅ ሊቃውንት እና አለቃ ኪዳነ ወልድ እና አለቃ ገብረ ክርስቶስ በአንኮበር የጸጋዎቹን የእነ አለቃ ስነ ጊዮርጊስን የእነ አለቃ ተክለ ጽዮንን መስፋፋት የነገሥታቱን ወደ ጸጋዎቹ ማዘንበል እያዩ እየተበሳጩ አገራቸውን ሸዋን እየለቀቁ ወደ በጌ ምድር፣ ወደ ጎጃም፣ ወደ ትግራይ እየተሰደዱ ይኖሩ ነበርና አሁን አጼ ቴዎድሮስና አቡነ ሰላማ በህብረት ጸጋዎችን ለመደምሰስ ካራዎች የሚባሉትን ክርስቶስ በሰውነቱ ጭምር የባህሪ አምላክ ነው የሚሉትን ለማጠንከር ወደ ሸዋ የመጡ ጊዜ ቴዎድሮስ በበኩላቸው በስጋዊ ረገድ የተዋጋቸውን ሲቀጡ፣ አቡንም በእነ አለቃ ኪዳነ ወልድ እየተመሩ ጸጋዎችን እየጠቆሙ አስደብድበዋል። ንጉሱና አባ ሰላማ በመጨረሻ እስኪጣሉ ድረስ በሸዋ ግዛታቸው ተዋህዶ ሃይማኖትን በሚገባ እንዳጸኑ ወደፊት በዝርዝር እናነባለን። እንግዲህ ክፍል 13 ይህንን ይመስል ነበር። በክፍል 14 ላይ ደግሞ ከንግስ በኋላ እና የወሎ ዘመቻን በተመለከተ እናነሳለን። ስለምትከታተሉኝ አመሰግናለሁ። መልካም ጊዜ።